ምን ሆነች? አሟታልሁን? እስቲ አሟታል እስቲ ወጋዩ ጋር ሄጄ ላማክረውሁን? እስቲ ኤላም አሟታል መሰለ ወጋዩ ጋር ደርሼ ልምጣ እስቲ ላማክረው ልምጣ። ማከበመራት ሳቦ ተቃቆን ተጫነም ሳቦ ተዳመኛ ተፍሬ ሳቦ ልፋሽ ተማነም ሳቦ ለናነ ዘከትናም ሳቦ ለፈናነ ቻልና ሳቦ ለበናት ያወጃም የሁጃት ነድበርና ዘበናት ያወጃም የሁጃት ነድበርና ፈራ ጃኒ ያጣሪ ባለማ ተደፋምና ተከተና የማት ያጣ ወጣት ከቀኛና ትዋጋና አባና ዲገና ትዋጋና አባና ዲገና ወኔ ወኔ ዘሜናነችኒ ክብረናና ከዳና ተላንደነ ከኒ ወኖ ወኖ ወናሞ ያደኒ ወኖ ወኖ ወናሞ ያደኒ ወኖ ወኖ ወናሞ ያደኒ ሰቡ ረበተረጅና እንደናችሁ ሰላም ነው በል ሰላም ነው ሰላም ነው ሰላም ነው ሰላም ነው ያሩ እንደነ ሰላም ነው በል ሰላም ነው ባውን ሳል ምን ቸግሮ ነው መጣው ላም ያል በላም በላኛለች አሁን ገጠመኝ ካሞታል አሁን ፈሳሽም ነገር አዋጣል አልበላም ብለኛለች አሁን ካወቃችሁ ለመጠየቅ ነው መጣሁኝ የትኛው አላም ነች ብሹ ላም ይልብሽ እንዴት ነው የሚያረጋት ምግብ አልበላም ማለት ትጮሃለች ፈሳሽም ነገር አላው አሁን አልበላም ብለኛለች ሽንትስ ትሸናለች አዎ ኮርማስ ላይ ትወጣለች አዎ እኔ ላም ይታማለች በመጣ ኮርማ ፈልጋለች ትሉኛላችሁ ታሾፋላችሁ ለማሾፍማ አይደለም በርግጠኝነት ነው በልይ ታርጋ እኛ በባለፈ እንደዚህ አይነት አጋጣሚ ገጥሞናል ለምን በተል እንደዚህኛ ተደግዳተን ታማለሽ ብለን ተደጋግጠን ለባለሙያ ደውለን አምጥተን ባለሙያ አረጋግጦልን በዚህ አጋጣሚ መሆኑን አውቀን ያን ስለሆነ ትምርት በዚህ ነው ወሰነውኛ ስለዚህ አሁን ላሙዋን ሄደን እንያት ሄደን አይተናት የግብርና ባለሙያ ጠርተን አወያይተን ያን ደውለን አምጥተን ያኔ አረጋግጠን ምን እንደሆነ አይተት ትረዳለህ እሺ እንደዛ ከሆነ እስቲ ላሜ አይታችሁ ትመጣላችሁ እስቲ ይሁልኝና ትመጣላችሁ እሺ እስ ሆናት እቺ ላምነች እቺ ብሹ ብሹ እህ እይ ላምነች እቺኛዋ ነች ወጋዩ አቤት ለሳሙኤል ደውልለት ይምጣና ይየው በል በቃ ለሳምሶን ደውልለትና ይምጣና እዛችን ላምዋት ይያትና ምን እንደሆነች እዛው ታያትና ትምርቱን እዛ ላይ ትወስዳለህ እሺ በቃ ደውልለት እሺ ሄሎ ሳምሶን እንዴ ወጋየው ነ ሰላም ነ እንዴት ነ ስራ እንዴት ነው እንዴት ነ ደና ደና አሁን ለጎረቤት እንትን ላይ ዛበለጠ ያበለጠ ላም አሟተ ብሎ ወስዶኝ ነበር ሰዓት ግን ኮርማ እንደፈለገች አረጋግጥኩ አው ምልክት አሳይታ አሃ ነው እንዴ ኮርማ ፈልጋለሁ ብዬ ባዩ አይደለም እናንተ ታሹፋላችሁ ብሎ አለኝ እኔ አንተ አሁን መጥተ ልታረጋግጥልኝ እስኪ ፈልገን ነበር አልተስማማችሁ እሺ በቃ መጣው ቶሎና ቶሎና ቶሎ አው አሁን መጣለሁ
አሁን መጣለሁ እሺ እዛው ጠብቁኝ መጣው መጣው እሺ በቃ እንደዛ ከሆነ ወንበር ይዤ ልምጣና እንጠብቀው በቃ እሺ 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 እነስት ለኛ አርሶ አደሮች ስሜ ሳምሶን ተክሌ ይባላል በጉራጌ ዞን በመስቃን ወረዳ በየተቦን ቀበሌ የእንሳት ርባታ ባለሙያ ነኝ እንግዲህ አቶ ጋየው እኔ ጋር ደውለው ያቶ በለጠላም ታማዋል ብለው አቶ በለጠ ወስደዋቸው አይደለም ታማው አይደለም የኮርማ ፍላጎት ነው ሲሉ አልተማመኑ እኔ ሄጄ የማደርገው ካርሶ አደሮቹ ጋር የማደርገውን ቆይታ እስቲ እንድትከታተሉ ጋብዛለሁ እንደናችሁ ሰላም ናችሁ እንደናችሁ ሰላም ነው ደውላልኝ ነበር ሰላም ነው እንደነበር ቁጥዋል እሺ ወጋየው ታመመች ወይንም ኮርማ ሳየች ብላችሁ የተከራከራችሁባት ላም የትኛዋ ናት ያቺው ያቺ ቀየዋ ላምች እስኪ አምጣት በሌ እሺ እቺ ናት እንዴ አዎ እሺ እስኪ አዎ እንግዲህ ብልቷም ያው ፈሳሽ አምጥቷል አዎ እሺ ቶሎ ቶሎ ትሸናለች አዎ እሺ ላሞች ላይ ምናምን ተሰቀላለች ወይስ እንዴት ነው ተሰቀላለች እሺ ለመጀመሪያ ጊዜ ነው እንዲያ የምልክት ያሳየች አዎ እኔ አይቻላቅም እስከ ባሁን እንትን ታለ እስከ አይቻላቅም በቃ ታማ አይደለም ስለዚህ ነገር ለማሳወቅ ለማወቅ እስቲ ያረፍ ብለን እናውራ እሺ እኔ እኮ እንደዚህ ነገሩ እንደዚህ ለካ እንደዚህ ነው እኔ ታማለች ብዬ ነበር ተጨንቄ ነበር እኮ አሁን እንደዛ ከሆነ እኔ አዳቀላት አለው ብዬ ነበር ገዛውት ምልክቱን ብትነግረኝ እስቲ እንግዲህ እኔ በኋላ ጠቅለል ያለ ነገር እነግራችኋለሁ እስቲ አቶ ጋየውና ባለቤቱ ለበለጠ በደንብ አርጋችሁ ስለምልክቱ እስቲ አስረዱት እናመሰግናለን ምልክቱን ይጮሃሉ ከላም ላይ ይወጣሉ በቃ ምልክቱ እንደዚህ ነው አቦነሽ እንዳለችው እውነት ነው ከብቶች ላይ ትወጣለች ላሚት ዋስ ሳራል በላም ትላለች ትጮሃለች ከከብቶች ጋር ተዋጋለች እንደዛ ነው እንግዲህ ጥሩ ነው የሚባለው ነገር ነግረውሃል ምናልባት እኔ መጨምረው ምንድነው እዚህ ጋር ተቀለለ ሳረገው ከሌላ ጊዜ የተለየ ባህሪ ታሳያለች ላሚቷ የብልት መቅላት አለ የብልት ማበጥ ፈሳሽ መኖር ብልት ላይ ላሞች ላይ መሰቀል ከዛ በኋላ ደግሞ የምግብ ፍላጎት መቀነስ እንዴ የመሳሰሉት ከሌላ ጊዜ የተለየ ባህሪ ሲያሳዩ ይሄ ምንድነው የኮርማ ፍላጎት ነው ከዚህ አሁን ከነገርኩ ሌላ ደግሞ ምን አለ የወተት ምርት መቀነስ መጮህ እና እንደዚህ አይነት ምልክት በሚያሳዩ ሰዓት ወደ ባለሙያ መደወልና ቼክ ማስደረግ አለብን በደንብ ተረድቻለሁ አንድ ላም ፍላጎት እንትን ፍላጎት እንት ሲኖረው የምግብ መቅበጥ የምግብ እንትን መብላት አለ መብላት ኮርማ ላይ መውጣት እንደገና መቅበጥበጥ የወተት መቀነስ ይሄ ሁሉ አንዳንድ ተረድቻለሁ በደንብ ተረድ ገብቶኝ እሺ ምንድነው ማድረግ ያለብኝ እሺ እንግዲህ በጣም ጥሩ ሁሉም ላሞች ግን ሁላችንም ማወቅ ያለብን ነገር ከ18 እስከ 24 ቀን ውስጥ ባለው ሁሌ ምልክት ያሳያሉ ከወለዱ ከ3 ወር በኋላ ጀምሮ ከወለዱ ከ18 እስከ 24 ቀን ባለው ውስጥ ምልክት ያሳያሉ እንደገና ለተደግም ደግሞ እንደገና ከ18 እስከ 24 ቀን ባለው ውስጥ አሁንም ምልክት ያሳያሉ ግን በአማካኝ ስናይ ብዙ ጊዜ የሚያሳዩት በ21ኛው ቀን ነው ይሄንን ሁላችንም አውቀን ልንጠነቀቅና ልንጠብቃቸው ይገባል እንግዲህ ይሄ ምልክት ካየን እስቲ ከዚህም በፊት ልምድ አለ ወጋየው እስቲ ከልምድህ አስረዳን ምንድነው ማድረግ ያለብን እናመሰግናለን ሳምሶን አሁንኛም እናደርገው ጧት ከከብቶ ሲፈልጉ ማለት ነው ጧት ከሆነ ከሰዓት እንትን ወረዳ ባለሙያ ደውለን እናምልስ መጣለን ከሰዓት በኋላ ከሆነ ከከብቶች ጋር ሳይደባለው ከሌላ ኮርማ እንትን ሳይልብን በጥንቃቄ አስተዳድረናቸው በጠዋቱ እንዲጠቁልን እንደውልላቸዋለን እንግዲህ ጥሩ የወተት ላም ዝርያ ምንፈልግ ከሆነ ምናዳቅለው በአካባቢ ኮርማ ወይንም ቤታችን ባለው ኮርማ አይደለም ጥሩ ላም ወይንም ጥሩ ዘር የሆነ ጥጃ ማግኘት ምንፈልግ ከሆነ ስለዚህ ምንድነው ማድረግ ያለብን አዳቃይ ባለሙያዎች ወረዳዎቻችን ላይ ያሉ እነሱ ባለሙያዎች የተሻሻለ ዝርያ ዘር ስላላቸው በሰው ሰራሽ ዘዴ እናዳቅላቸውና
ጥሩ የሚታወቅ የወተት ላም ዝርያ ጥጃ እናገኛለን ማለት ነው። ስለዚህ ጥሩ ዝርያ የሆነ የወተት ላም ዝርያ ምን ፈልክ ሆነ ለማዳቀል ካሰብን ልክ ከ18 እስከ 24 ተኛው ቀን ጠብቀን በዛ ሰዓት ምልክ ሲያሳዩ ሌላ ኮርማ እንዳያገኛት ሌላ አካባቢ ኮርማ እንዳያገኛት አግለን ለብቻው አስረን ምን ማድረግ አለብን? ወይ እኔ ጋር መደወል አለባችሁ ወይ ወረዳ ላይ ያሉ አዳቃይ ባለሙያዎች አሉ ስልካቸው እኔም እሰጣችኋለሁ እንደዛ መደወል መቻል አለባችሁ። ከደወላችሁ እነሱ መጥተው ያዳቅላሉ። ከዛ ከያዘ እንግዲህ ጥሩ ዝርያ የታወቀ የወተት ላም ዝርያ ጥጃ እናገኛለን ማለት ነው። በጣም ገብቶኛል። በጣም አመሰግናለሁ። ይሄ ግን ማዳቀል የሚባለው እንትን ክፍያው ብዙ ነው። በል ይሄን አላም ስለወጪ የሚያሳስብ ነገር አይደለም። ግፋቢል ከአምስት እስከ 10 ብር ያለ ገንዘብ ነው። እሱንም ከሌለ ወረዳውም በመነጻ እድል የሚሰጥበት አጋጣሚ አለ። እሺ እንግዲህ በጣም ጥሩ ስልኩንም ሰጣለሁ እኔ መደውላለሁ። ነገ እስከ 3 ሰዓት ባለው ባለሙያው ይመጣል ያዳቀልልሃል። ግን እስከዛ ላሚቷን ከሌላ ኮርማ እንዳትገናኝ ለይተ እስርና አስቀምጣት። ግን በዚያ አጋጣሚ ምነግራችሁ በጣም ጥሩ አንተም ጥሩ ተረድተናል እና አቶ ጋየውም ባለቤት ጥሩ አስረድተዋል። ግን አሁን ምንድነው ማድረግ ያለብን? ቀጣይም ሌላው አርሶ አደር እንዲያቅ በየሰፈሩ በየጎረቤታቹ ያሉት አርሶ አደሮችን በደንብ ስለ ሰው ሰራሽ የማዳቀል ዘዴ በደንብ ማስረዳት አለባችሁ። ሰው ሰራሽ የማዳቀል ዘዴ ዋና ጥቅሙ ምንድነው? የተሻለ ዘር ማግኘት ነው። የተሻለ የወተት ምርት ያላቸው ላሞች ዝርያ ማግኘት ነው። ስለዚህ ጥሩ የተሻሻለ ደግሞ የወተት ላም ዝርያ ለማግኘት የሰው ዘራሽ የማዳቀል ዘዴ መጠቀም አለበት። ስለዚህ እናንተም ያሰዳችሁት አንተም የተረዳኸው በጣም ጥሩ ነገር ነው እንት ያለው። ስለዚህ ግን ይሄ ነገር እናንተ ላይ ብቻ መቅረት የለበትም፣ ሌላው አርሶ አደር እንዲረዳ ማድረግ አለብን። ስለዚህ ያለን ነገር ይሄ ነው። አመሰግናለሁ። እሱን በጣም እናመሰግናለን። ከወረዳ መተን እንደዚህ ጥቅጥቁ ትጥራ አድርገህ እንደዚህ ስለማዳቀል ዘዴ ስታሰምረን በጣም ነው ገባን። በጣም ረድተናል። ሌላውን ባለሙያ እንደዚህ በመላ ወረዳው ጭምር እንደዛ ክትትል ቢደረግ ህብረተሰባችን በጣም በዚህ ልማት በጣም ይለወጥ ነበር። ወተት ምርት ማለት ከፍተኛ ልማት ስለሆነ የበለጠ ምርት እናገኛለን። ወረዳው ላይ ባለው አርሶ አደር ግብርና ባለሙያው በሙሉ እንደዚህ በየቀበሌው ገብተው የሚረዱ ከሆነ ለወደፊት ከፍተኛ ጥሩ እድል ነው እናገኘው ብለን ነው እናስበው። በጣም እግዚአብሔር ይስጥልን። በጣም እናመሰግናለን። እሺ በእኔም በጣም አመሰግናለሁ ስለተባበራችሁልኝ። አሁን አንተም ወደ ስራ እኔም ላሜ ለይቼ የነጊ እንትልበል። በጣም አመሰግናለሁ። እሺ በጣም እሺ በል እሺ በል ቻው በቃ እሺ እንግዲህ አርሶ አደሮች የአቶ በለጠና የአቶ ወጋየውና የአቶ ወጋየው ባለቤት ያደረጉት ቃለ ምልልስ በደንብ አድርገን አይተናል። ስለዚህ እነሱ ያደረጉትን ነገር ሌሎቹ አርሶ አደሮች እናንተ ማወቅ አለባችሁ። ይህንን እነሱ ያሉት ነገር ወደ ተግባር መቀየር መቻል አለብን። ስለዚህ እስቲ አሁን ዋና ዋናው ነገር እኔ ልግለጽላችሁ። አንድ ላም በየ ከ18 እስከ 24 ቀን ባለው ውስጥ ምልክት እንደምታሳይ ሁሉም አርሶ አደር ሊረዳ ይገባል። ከዛ በመቀጠል ደግሞ በአማካኝ ስናየው 21ኛው ቀን ላይ አብዛኛው ጊዜ ምልክት ያሳያሉ። ግን ከ15 እስከ 24ኛው ቀን ውስጥ መጠበቅ ግድ ነው፣ ምልክታቸውን መጠበቅ ማለት ነው። በዛ ሰዓት ውስጥ ምን አይነት ምልክት ያሳያሉ ልትሉት ትችላላችሁ። ምን አይነት ምልክት እንደሚያሳዩ ያው እዚህ ፕሮግራሙም ላይ ያያችሁት ነገር አለ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ አርሶ አደሮች በደህና ቆዩን እላለሁ። አመሰግናለሁ። ቤት እንዳህርና እናደርና ማፍቀቱ ብያለ ጋማነና ውሼ